ይህ የሜሪ ትራቭል ሾው ነው። ዛሬ የምንገኘው በቶኪዮ ጃፓን ነው። ቶኪዮ ላይ እና ጃፓን ላይ ብዙ ነገር አርግ ያለው ፎሮሚ ባል ከተማ ጎብኝቻለሁ። ኤግዚቢሽኑ ተሳትፍ ያለው ብዙ ኮፊ ሾፖች ቡናሚ ቆሉ ሰዎች አግኝቻለሁ። ስለምግባቸው ስለባህላቸው የተወሰነ ነገር እንማራለን። ዴቪድ ከሚባል ኢትዮጵያዊ ደግሞ ቡና አምጥቶ እዚህ ከሚሸጥ ጥሩ ቢዝነስ ላይ እየሰራ ካለ ደግሞ ከሱ ጋር አጭር የሆነ ኢንተርቪው አርግ ያለው ፕሮግራሙ ተከታተሉት ሐሳባችሁን አስቀምጡን ለንከታች መልካም ጊዜ ይወደላችሁ። ትልቅ የሆነ የኮፊ ኤግዚቢሽን ላይ ተሳትፈ ነበር ጃፓንና ስለ ኮፊ ኤግዚቢሽኑ ስኪን ገረን። ያ የኮፊ ኤግዚቢሽኑ ኤስኤጄ ይባላል። ስፔሻሊቲ ኮፊ አሶሲኤሽን ጃፓን ይቆጥ ነው አብሪቬሽን ይመስለኛል። እና ብዙ ኢትዮጵያውያን ተሳትፈዋል። Thank you very much. I represent here Ethiopian farmers really honestly. Abe Jun barista. ሌላም የቡና አገራት ይሳተፉበታል። እዛ ላይ ቡናን የሚያቀርቡ የቡና ወቃዎች ቢያቀርቡ ተሳትፈው ነበር።